ና ሳቦ ቴንኪው አመሰግናለሁ። ሻሎም ሻሎም ደባርቅ ፕረስ ሻሎም የሚለው ቃል አስተውስከኝ ዴርቶ ጋራ ላይ ስማ ከወርቀ የጻፈው መጽሐፍ ላይ ነው ማቀው ሻሎም አስተውስከኝ እንዲያው መጽሐፉ መጀመሪያው በሰቆቃው ጴጥሮስ የሚል የሎሬ ጠጋ የገረመድን ግጥም ነው የሚጀምረው ምን ነው መብርሃን ኢትዮጵያን ጨቀንሽባት እስከመቼ ድረስ መቀነትሽ ታጠብቂባት ልቦናሽን ታዞሪባት ተንጂ በቃሻል በያት ምናምን ያለም ይቀጥለው እኛ ክርክራችን በእውቀት ነው ዝም ብሎ በስድብ በመናምን አይደለም እኛ ክርክራችን በሐሳብ ነው ምናምነው እንደ ጁንታ ካድሬዎች አይደለም በስድብ የተጠመቀን እናነባለን ኢትዮጵያን ወዳለን ታሪክ እናቃለን ያባቶቻችን ታሪክ ጠንቅቀን እናውቃለን ዝም ብለን በግምት አይደለም እኛ የምንቃወመው እኔ ባይዘወይል ነግራችሁ ታሪክ በማጥናቴ በጣም ነው የጠቀመኝ ምክንያቱም ታሪክ ባላጠና ኑሮ ደደብ የህወሓት ካድሬ ይሆን ነበር በጥላቻ አድጌ እስካሁን አማራ የትግራይ ህዝብ ጠላት ነው የሚል መንፈስ በጭንቅላቴ ተራውጥብኝ ነበር እውነተኛ ሐቀኛ ታሪክ ስላነበብኩ ነው እኔ ህወሓት ከመጀመሪያ ጀምሮ የተቃወምኳቸው እውነት ታሪክ ጭንቅላትን ሰፋ ያለ አስተሳሰብ እንዲኖር ያደርጋል እነሱ ሲያስተምሩን በኤሌመንተሪ ላይ ምኒልክ የትግራይ ህዝብ እንደገደለ እንደጨፈጨፈ ዮሐንስ እንደዚህ እንዳደረገ ምክንያቱ ጥላቻ ነው እኛ እርስ በርሳችን ከተጣላን የነሱ እድሜ ስልጣን ይረዝማል ስለዚህ እኔ ቴንኪው ታሪክ በማጥናቴ እውነተኛ ታሪክ ሐቀኛ የሆነ ታሪክ እንዳገናዘብ ነው እየጠቀመኝ ስለዚህ በኢትዮጵያ ታሪክ አንዱን ብሔር ያንዱን ብሔር ጠላት ሆኖ ያቀም ይህ 100% በርግጠኝነት መናገር ይችላል ለሁኔ ለዛ ነው አንዳንዶች እኮ ዶክተር ኢንጂነር ሆኖ የህወሓት ካድሬ ምንም ስለማያቅ ምንም ስለማያነብ በቃ ጭንቅላቱ ላይ ጥላቻ ነው የተጻፈው አሁንም በቃ በጉድጓድ ስር ሆኖ አሁን ጥላቻ ነው የሚሰብኩት እውነቴን ነው የሚገርም ከዳንኤል ብርሃን የትምህርት ጥንቅር ብለው ቢቀርብኝ ምን ችግር አለው? ከሀብቶም በር የትምህርት ጥንቅር ብለው ቢቀረ መሀይም ገበሬማ ምንም አያውቅም። እውነት ይሻላል እኮ የእነሱ ትምህርት አንዳንዴ። ምክንያቱን መሰላችሁ የጥላቻ ነው። እዚህ ጭንቅላታቸው ውስጥ ያለው ጥላቻ ነው። አሁንም እኮ ጉድጓዱ ስር ሆነው ጥላቻ ነው እየሰበኩ ያሉት። አሁንም አህያ ይላሉ። ሰው አህያ ይባልም ነውር ነው። እንዴ ለምን? ስለዚህ አሁንም እዚህ የምታያቸው ሁሉ ፍርፋሪ የበሉ ናቸው። አትያዙላቸው። ሁለት ቤት በውሸት ካርታ ያዙ። ውጪ ያሉ ቤቶቻቸው በደህና ኑሮ የሚያኖሩ ስለበሉ ነው እዚህ የሚከራከሩ እውነታቸው ነው። ምክንያቱም ነገ ጠዋት ህወሓት ጉድጓድ ስትገባ ይታነቃሉ ያቋታል። ባንክ ላይ ያለ አካውንት እንዳለን እንደዚህ ፈንቅለን እናወጣዋለን። መቀሌ ላይ ያለ ቤት ፎቅ የማን መሆን እናቀዋለን። ስለዚህ እውነታቸው ነው። እስከሚሞቱ ድረስ እዚህ እየተከራከሩን ያሉ ትክክል ናቸው። ምክንያቱ ከዛ በኋላ እነሱ መኖር አይችሉም። በህግም ጠይቃቸዋለን። ሙሶኞች ናቸው። ስንት ደም አላቸው። እንዴ ግን አንለቃቸው አንላቀቃትም። አሁን የትግራይ አዲስ ትውልድ ዋናው ስራችን መሆን ያለበት ካሁን በኋላ ህወሓት ተሸንፋለች ኦሬዲ ሙታለች እመኑኝ የሁለት ቀን የሶስት ቀን እድሜ ብቻ ነው ያላቸው እነዚህ ሰዎች ከዛ በኋላ በተለያዩ ቦታዎች አንዳንድ ሙከራዎች ሊያደርጉ ይችላሉ ችግር ሊፈጥሩ ይችላሉ የመከላከያና የጸጥታ ኃይል ነው ካሁን በኋላ የኛ ስራ መሆን ያለበት ወንጀለኞችን መንጥቀን ማውጣት ወንጀለኞችን ህዝባችን የበደሉ ከወረዳ ጀምረን ዞባ የከተማ አስተዳደር ምናምን የነበሩ ሰዎች አሁን መያዝ አለብን እኔ አሁን ስም ዝርዝር ሁሉ አለኝ ይጃለሁ ያ አከባቢ መቀሌ አከባቢ ዙሪያ አድጉደም እስከራያ በሙሉ ያለ ማን ካድሬ ከማን እንደነበረ ማን እንደበላ ሁሉ ዝርዝር ይጃለሁ አንላቀቃትም ይሄን ወደ ፍርድ እናቀርባቸዋል እነዚህ ሰዎች ወረዳ ምክር ቤት ሆነ የት ቦታ እንደሰራ በአድጉደም ከተማ ስንት ቦታ መሬት እንደሸጠ ህዋነ ምን እንዳደረገ ወጀራት ምን እንዳደረገ አድቃየህ ምን እንዳደረገ ደቡብ ምን እንዳደረገ መሆንም እንዳደረገ ጨርጨርም እንዳደረገ ከኩፍተም እንዳደረገ ሽካማየም እንዳደረገ ማይጨም እንዳደረገ አዲሾም እንዳደረገ ይሄ ሁሉ በሙሉ ነው ዝርዝር አለኝ ሁላችን በዚህ ላይ ነው አሁን መያዝ ያለብን እዚህ ጋር የሚማጎትን እውነታቸው ናቸው ምክንያቱም እነሱ በዛ የተጠመቁ ናቸው ወንጀለኞች ናቸው ስለዚህ ለወደ ዛሬ አጀንዳዬ ለመግባት ያክል እባካችሁ ሼር በሉት ሁሉም ኢትዮጵያዊ እንደሰማ መቀሌ በአላት ቀለበት ተከባለች እንግዲህ ወደ 32 ወይም 28 ኪሎ ሜትር አካባቢ ነው የሚቀረው መቀሌ በቁጥጥር ስር ለማዋል
ስለዚህ ጀግናው መከላከያ ሰራዊታችን መቀሌ አሁን በአራት ዳይሬክሽን ነው እየዞረ ያለው። አንዱ በመዕራብ በኩል ያመጣ ሽሬን ተቆጣጥሮ ወቅሮ ማርያ ሲዘ ወደ አክሱም እየገባ ያለው ኃይል ነው። ሌላኛው ደግሞ ዛላንበሳ ይገባል። ዋናው ደግሞ ይሄ ደቡባዊ እዝ የሚባለው በራያ ቆቦ አድርጎ ግራካሱን ይዞ ኮረምን ኮረምን ስትራቴጂክ ቦታ አለ። ቦታውን ለመናገር ነው ምክንያቱም ለጠላት ለጅንታው ኢንፎርሜሽን መስጠት ይሄን ተቆጣጥሮ በማይጨው አድርጎ የሚገባል። ሌላኛው ኃይል ደግሞ ምስራቅ እዝ የተባለውን በአፋር ቆርጦ በመጋሌ መጋሌ የሚባል አለ በወጀራትና በአፋር አካባቢ የሚገኘው በጨርጨር አድርጎ በጉጉዳ አድርጎ ቆርጦ መሆን የገባ ነው። ይህ ኃይል መሆን ከገባ በኋላ በአድቃይህ ወይም ደግሞ ግራገረው የሚባል አለ ወጀራት አካባቢ በዛ ቆርጦ አድቃይህ ይገባና እንደዛ ወጀራት በሙሉ ተቆጣጥሮ ህዋነ ጆይን ያደርጋሉ ሁለቱም ኃይሎች። ከዛ ተያይዘው ወደ ተሄዳሉ አድጉደምን አድርጎ መቀሌ ይገባሉ ማለት ነው። ስለዚህ ኦሬዲ መቀሌ በቀለበት ዙሪያ ሆናለች። ሌላኛው ኃይል ደግሞ በተጠንቀቅ የቆመው ከፍተኛ መከናይዝድ ኃይል ያለው አብዓላ አፋር ላይ አለ የመከላከያ ኃይላችን። ከዛ ደግሞ በዛ በሻይ ጉቢ ማለትም በበረሃ ላይ አፋር አድርጎ በአጉላዕ ወጣው አሁን ውቅሮ የተቆጣጠረው ኃይል ማለት ነው። ስለዚህ አያችሁ ክባው እንዴት መሆኑ እነዚህ መውጫና መግቢያ ያላቸው። ሌላ ኃይል ደግሞ በሰቆጣ አለ በዛ በተንቤን አብርገ ለአብይ አድ አድርጎ ደጉዓ ተንቤን አድርጎ ሀገረ ሰላም መቀሌ የሚገባ ኃይል አለ። ስለዚህ እነዚህ ሰዎች ምንም መውጫም የላቸውም። 360 ዲግሪ ተከበዋል በቃ ኦሬዲ ተከበዋል አውቅቶላቸዋል። ዝም ብሎ አልሞት ባይ ተገዳይ ፉኮራ ካልሆነ ትናንት ማይታቸዋል የጁንታ ኡመሪ ደብረጽየን በመግለጫው ላይ ተስፋ ቆርጦ ነበር ፊቱ እንዲያው ምን እንኳን ያሳዝናል ግን በቃ እንደጭምት ብሎ ያሁሉ ጉራ ሳትነሱ እንደበድባቸዋለን እናጠፋቸዋለን መሳሪያ አለን 70% የኢትዮጵያ መሳሪያ እኛ ጋ ነው ያለው ምናምን እንዳላለ ትናንት ያሳዝነኝ ኩምሽሽ ትበልናቱ እንደዚህ ኩምሽሽ ብሎ ይብሎ እንዴት ምን ይመስላል በእናታቸው ሲያሳዝን ምን እንኳን ያሳዝናል ይሄ ደደብ ደነስ እዩት። ስለዚህ አሁንም እነዚህ ሰዎች ተስፋ መቁረጥ የለባቸው። በሰላማው መንገድ እጃቸው ይስጡ። በሰላማው መንገድ እጃቸው ከሰጡ ሞትን ይቀንሳሉ፣ ኪሳራን ይቀንሳሉ። በዛ ላይ ደግሞ ፍርዳቸውም ትንሽ ልቻቻላቸው ይችላል። ስለዚህ መቀሌ አሁን በአራት ቀለበት ውስጥ ገብታለች። አራት ቀለበት በቃ ተከባለች ኦሬዲ። ጌም ኦቨር የተባለው አሁን ነው ጌም ኦቨር የምንለው ሁላችን። እመንኝ የሁለት ቀን የሶስት ቀን እድሜ ብቻ ነው ያለው ይጁንታ። እንዳልኳችሁ መከላከያ ኃይሉ በሁሉም ቦታዎች ከበከላኪ ኃይል አማራ ልዩ ኃይል ማለ ሚሊሻ ማለ ተከቧል። መውጫና መግቢያ የሚባል ነገር የለም። ካሁን በኋላ አመልጣለሁ የሚባል ነገር የለም። በየት አድርጋት ይላል በሱዳን በኩል መምለጫ የለም። ድሮ በደርግ ጊዜ እኮ በዛ ሱዳን ተባብራችሁ ከአሜሪካ ጋር ሆናችሁ ነው ኢትዮጵያን አሸነፋችሁ። አሁን ግን ያ ሱዳንን ብሎክ ሆኖ ተዘግቷል። በዛ ደግሞ የባሰ ኤርትራ ነው ያለው። በዛም አሁን ምንድነው እኛ ማድረግ ያለብን ማጣራት ነው። ወንጀለኞችን በየደረጃቸው ይዘን ወደ ፍርድ ማቅረብ ወደ ፍርድ አቅርበን ፍትህ ህግ ስነ ስርዓት ማሳየት አለብን። እኛ እኮ ብዙ ተበድለናል። እኛ እኮ ህወሓት በመቃወማችን በመሬት ላይ የሌለው ግፍ እኮ ነው የደረሰን። እውነት ለመናገር ነው የምነግራችን ውድ ኢትዮጵያውያን፣ ውሸት አይደለም። ህወሓት መቃወም እኮ ወንጀል ነው። ሁላችን ብዙ ግፍ ደርሶናል። አንዳንዳቸው አሁን እዚህ ጋር አንዳንዴ ስንናገር የህወሓት ደጋፊ በአንድ ጊዜ የህወሓት ደጋፊ ማድረግ አይቻልም። የማነ በአንድ ጊዜ የህወሓት ደጋፊ መሆን አይችልም። በተአምር የህወሓት ተላላኪ ሊሆን አይችልም። ፎርቢድን። እኔ የህወሓት ደጋፊ መሆን የምችለው እኔ የህወሓት ተላላኪ ድሮ ነበረ። ያኔ በዛን ጊዜ እኔ ትንሽ ተምር ያለው ምን ችግር የለም እኮ እናንተ ጀግኖች ናችሁ ኢትዮጵያን ብሔር ብሔረሰቦች ብላችሁ አንድ የተወሰነ ነገር ትጽፋለ፣ ከዛ መለስን ታወድሳለ፣ በአለ ራእዩ መሪ ትላለ። እናንተ እኮ የአፍሪካ ጎብለል ናችሁ ምናምን ትላለ። ስልጣን ይሰጠሃል። በዛ አደለ ስልጣን የተሰጠው። እኛ ለህሊናችን ባንኖር እኮ ድሮ ነበረ የወረዳና የዞን አስተዳዳሪ የምንኖረው። ኧረ የክልል መሆን እንችላለን። ስንት ያልተማረ መሀይ ማለ ስልጣን የሚሰጠው። ግን እኛ አንዳንዶቻችን በብዛት ደግሞ የትግራይ ፖለቲከኞች የምንባል ራሳችን ከህወሓት አግለን ነው የቆየ ነው። ብዙ መከራም ደርሶናል። ብዙ ታስረናል። ብዙ ተገፍተናል። ተተፍቶብናል። የምንወዳቸው ነገሮች ብዙ ነገር አጥተናል። ስለዚህ አሁን እኛ በቀል አይደለም እንፈልገው። እኔ ለምሳሌ የማወራርደዋለኝ በግሌ እውነቴን ነው የምነግራችሁ፣ በግሌ የማወራርደው ነገር አለኝ፣ ብዙ ነገር አለኝ። ከአካባቢ ጀምሮ መቀሌ ላይ የተፈጸብኝ ግፍ ማወራርደዋለሁ። ወደ ፍርድ የማቀርባቸው ሰዎች አሉኝ። ሰብአዊ ክብሬ የነኩኝ ሰዎች አሉኝ፣ የተፉብኝ አሉ። ለምሳሌ መቀሌ የዞን ፖሊስ አዛዥ የነበረ ኮማንደር ገብረህይወት ተፍተውብኛል። እውነት መጥፋት በጣም ነውር ነው፣ ወንጀል ነው። እኔ ወንጀል ከፈጸምኩኝ ህግና ስርዓቱ በሚፈቅደው መንገድ ምርመራ ተደርጎ ወደ ፍርድ መቅረብ አለብኝ እንጂ ፖሊስ ጣቢያ ላይ መገፋት የለብኝ። ሰብአዊ ክብሬ መዋረድ የለበትም። እኔ ግን እየነገርኩ ነው። አዋርደውብኛል፣ ተፍተውብኛል። ጥላቻ እንዲህ ጭንቅላቴ ሆን ብለው አድርገውበታል። ገልብጠው ገርፈውኛል።
ይሄ እውነት ነው መነገር። ስለዚህ አንተ እዚህ ጋር ዝም ብለህ የምትለው ተው እንዴ? እነዚህ ሰዎች በእኛ ላይ የፈጸሙት ግፍ ግፍ አይደለም። በአብርሃ ደስታ የተፈጸመው ግፍ ግፍ አይደለም። በአምዶም ገብረስላሴ የተፈጸመው ግፍ ግፍ አይደለም። አምዶም ገብረስላሴ ጓደኛዬ በአረና ያለ 66 ጊዜ ነው የታሰረው። 66 ጊዜ ነው በትግራይ የታሰረው። 66 ጊዜ ህድሮም ኃይለ ስላሴ የሚባለው የአጽቢ ተወላጅ የአረና ተቃውም ጭንቅላቱ ፈንክተው ሞቶ ብለው ነው ሞቷል ብለው ነው አስፋልት ላይ የተውት። ጽጋው ቆባ የሚባለው የእንደርታ የህወሓት ተወላጅ ስንት መከራ አሁን ሚስቱ ፈቷለች። 3 ልጆች ያሉት ሚስቱ ፈቷለች። ልጃለም የሚባል የመኮንን ልጅ አዲስ አበባ ላይ መኪና ገጭተው ነው የገደሉት። እነዚህ የማቀውን ብቻ ነው የምነግራቸው። በማረሚያ ቤት መቀለ በቆየሁባት ጊዜ የደረሰኝ ግፍ መቀለ ማረሚያ ቤት የነበራችሁ ሰዎች ታውቃላችሁ። 2 ወር ሙሉ ነው እኔ ጃህያ ይሄ ድንጋይ እንድቀጠቅጥ የተፈረደብኝ። 2 ወር ሙሉ ነው የቀጠቀጥኩት ድንጋይ። ምንም ግን አላደረግኩም። የማረሚያ ቤት ያሉ ታራሚዎች መብታቸው አይከበርም። ምግብ በስነ ስርዓት አይሰጠንም። በአንድ ክላስ ውስጥ 120 ሰዎች ነው ተደራርበን የምናድረው። እናንተ የምትሉት ህገ መንግስቱ እየተከበረ አይደለም ስላልኩ ብቻ ለምን ትናገራለህ ብለው 2 ወር ሙሉ ድንጋይ ነው ያስቀጠቀጡኝ። ያስቀጠቀጠኝ ሰው የማቀዋለ ኮማንደር ይብራ፣ ኮማንደር ይትባረካለነ፣ ኮማንደር ወድ መክረሪት፣ ኮማንደር ወድ ዜናዊ አቃቸዋለሁ። እና ይህን ግፍ አልደረሰንም ነው የምትሉን? ደርሶናል እንጂ። ከዛ በኋላስ ህገ መንግስታዊ መብቴ የሆነው ሰብአዊ መብቴ የሆነ አመክሮ ወንጀል ፈጸምኩ እሺ ተብዬ ማረሚያ ቤት ገባሁ፣ ተፈረደብኝ። አመክሮ ነው የተከለከልኩት። አመክሮ መከልከል አለ? ለምንድን ነው የተከለከልኩት? እኔ አረና ስለሆንኩ የህወሓት ተቃዋሚ ስለሆንኩ ነው። ከዚህ በላይ ግፍ አለ እንዴ? ምንድን ነው እናንተም እዚህ ጋር የምትሟዝዙት? እሺ ከዛ በኋላስ ይግባኝ ብዬ ወደ ፍርድ ቤት ሄድኩኝ። ይግባኝ ብዬ ወደ ፍርድ ቤት ሄድ ሰላማዊት የምትባል ዳኛ 6 ወር ችሎት ደፍልሃል ብላ ፈረደች። ከዚህ በላይ ግፍ አለ? በአንድ ኢትዮጵያዊ ንጹህ ኢትዮጵያዊ ትግራዋይ ይህን እኮ አታምኑም እናንተ። እኛ በሀቅ ስንነግራችሁ ሌለስ መተፋቱ ስለ በፖሊስ ሂደት የነበረ በምርመራ ገልብጠህ መግረፉ አባል አረናዎች አውጣ የአብርሃ ደስታ ኢሜይል ስጠን ምናም ምናም ሌላው ምርመራ ተውት እንዴ! በጣም እኮ የሚገርማችሁ ከዚህ በላይ ግፍ ምን አለ? ለእነዚህ ሰዎች ነው አሁን እናንተ የምትቆሙት? ለእነዚህ ጁንታዎች ነው እነዚህ የምትቆሙት? እኔ ምን በደልኳቸው? የኔማ ትንሽ ነው፣ የኔ ትንሽ ነው የምነግራችሁ። አንድ ምሳሌ ልጨምርላችሁ። ገብረእግዚአብሔር ታደሰ የሚባል አለ። ገብረእግዚአብሔር ታደሰ የአረና አባል ነው። የተንቤን ተወላጅ ነው። መቀሌ መጣና የአረና አባል ሆነ። ተው እናሳስርሃለን፣ ተው እኔ መብቴ ነው። የትግራይ ህዝብ እኮ የታገለው የፈለገውን ፓርቲ እንዲደግፍ ህወሓት ከሆነ ህወሓት፣ አረና እንደሆነ ብሎ መጎታቸው። መጨረሻ ላይ ምን እንዳደረጉት ልንገር። አሁንም በማረሚያ ቤት ነው ያለው። እድሜ ልክ ፈርደውበት፣ ይህ ቃሌ ነው የምሰጣችሁ። ምን አደረጉት መሰላችሁ? ሰው ገድለው ቤቱ ላይ ወረወሩበት። ሰው ገድለው ቤቱ ላይ ወረወሩና ገድለሃል ብለው አሰቃይተው ሚስቱን አስፈራርተው ሚስቱን እንደገደለ ምስክር አደረጓት። ገብረእግዚአብሔር ታደሰ ግን ጋሪ የሚሰራ ምስኪን ነጋዴ ነው፣ ምንም የሚያውቀው ነገር የለው። ከዛ በኋላ እሺ ብሎ ማረሚያ ቤት እድሜ ልክ ተፈረደበት። ማረሚያ ቤት ከገባ በኋላ ያ ገድለሃል የተባለ ሰውዬ ቤተሰቦቹ ለገዳይ ያዙት። ገዳይ ተያዘ። እኔ ነው የገደልኩት፣ 800 ብር አበድሬው 800 ብር አበድሬው አልመልስልህም ሲለኝ አስክሬ እኔ ነው የገደልኩት ብሎ ለፍርድ ቤት ቃሉ ሰጠ። ገብረእግዚአብሔር ታደሰ ረገዳይ ተገኝተዋል። እኔ በሌለሁበት ወንጀል ባልዋልኩበት ስለሆነ ፍርድ ቤቱ ስህተት ስለሆነ ገዳይ እኔ ነኝ እያለ ነውና ፍቱኝ ብሎ ወደ ፍርድ ቤት ይግባኝ አለ። ህወሓትን የሚመራት ትግራይ ነው ይህን እየነገርኳችሁ ያላችሁ። ይህ በመቀሌ ማረሚያ ቤት አለ። አሁንም ሰውየው ሂዳችሁ ማረጋገጥ ትችላላችሁ። እኔ እድሉን ሳገኝ አሁን ከጁንታ በኋላ ይህን ሰውዬ ቲቪ ላይ ይዤ ወጣለሁ። ኢትዮጵያውያን ይህን ግፍ በትግራይ እንደተፈጸመ አሳምናቸዋለሁ። እውነቴ ነው የምነግራችሁ። ከዛ በኋላ ገዳይና ንጹህ ሰው አብረው ታሰሩ። በመቀሌ ማረሚያ ቤት ብሎክ 2 የሚባል ሁለቱም ተገናኙ። አናገረው። እኔ ነው የገደልኩት፣ አንተ ምስኪን ሰው ምን አደረግክ አለው። እዩት እስካሁን እድሜ ልክ ተፈርዶበት 13 ዓመት ገብረእግዚአብሔር ታደሰ በማረሚያ ቤት ታስሯል። እውነቴ ነው የምነግራችሁ። 4 ልጆቹ የት እንደገቡ አይታወቅም። ሚስቱ የት እንደሄደች አይታወቅም። ይህ ግፍ በትግራይ የተፈጸመ ነው። ስንት ጉድ ውስጣችን አለ።
ስንት ውስጥ እንግላታችን የተቸከመው ነገር አለ። ይህ ቀልድ አለ። ይህ ቀልድ አይደለም። የነዚህ ግፍ መቼም አያልቅም። ከዓለም ጨካኝ የተባለው ሂትለርም እንደዚህ አይነት ግፍ አላደረገም። ብዙ ተአምር አለ። ብዙ ታሪክ አለ ብነግራችሁ። ተጽፎ ተወርቶም የማያልቅ ጉድ። እነዚህ ሰዎች ያላደረጉት ግፍ የለም። እነዚህ ሰዎች ያልፈጸሙት የወንጀል አይነት የለም። በመቀሌ ማረሚያ ቤት ሊያመልጥ ነው ተብለው ብዙ ሰው ተገድለዋል። ሊያመልጥ ሞከረ ሊገድሉ ሲፈልጉ ሊያመልጥ ሞከረ ነው የሚሉ ብዙዎች ተገድለዋል። ወልቃይት የማንነት ጥያቄ ስላነሱ ብቻ በሑመራ ማረሚያ ቤት ግራውንድ ስንት ሰው በስብሰው አሉ። 32 ዓመት 29 ዓመት ፀሐይና ሰማይ የማያዩ በመቀሌ ባዶ 6 የሚባል አሁንም ታስረው አሉ። ይሄ እውነታ ነው ምነግራችሁ ነኝ። ስለዚህ እነዚህ ሰዎች ለነዚህ ሰዎች ጥብቅና መቆም እኮ ራሱ ዲያብሎስነት ሰይጣንነት እኮ ነው። እንዴ እነዚህ ሰዎች ያላደረጉት ግፍ የለም? በጭራሽ የለም። አንድ ደግሞ ፍስሐ የሚባል የአረና አባል እና አመራር የነበረ በሽሬ ትግራይ ሆቴል ውስጥ ነው በጩቤ የገደሉት። ከዛ በኋላ ገዳይ ተፈረደበት አሉና አውጥተው አርባ ምንጭ ላኩት። ገንዘብ ሰጥተው ሱቅ ሰጥተው አሁን ካለቀዋል መሰለኝ አርባ ምንጭ ይኖራል። ብዙ ተውጠው የቀሩ ሰዎች አሉ። ልጅ አለም የሚባል የመኮኒ ልጅ አዲስ አበባ መኪና ገጭተው ነው የገደሉት። በመድኃኒት ስንት ሰው የተገደሉ አሉ። ከሚወዳቸው ቤተሰቦች ስንት ሰው የተፈናቀሉ አሉ፣ የተፋቱ አሉ። ባይዘወይ ከኢትዮጵያ በላይ በቃሊትና በማዕከላዊ ካደረጉት ግፍ ትግራይ ማረሚያ ቤት ውስጥ ያደረጉት ግፍ ይበልጣል። እውነቴ ነው የምነግራችሁ። ትግራይ ውስጥ 10 ፋብሪካ ሳይሰሩ 11 ማረሚያ ቤት ነው የሰሩ። 11 ማረሚያ ቤት ውስጥ 70-80 ሺህ የህግ ታራሚ አለ። ከዚህ በብዛት ከግማሽ በላይ በፖለቲካ አመለካከቱ ብቻ የታሰረ ነው። የእነሱ ተቃዋሚ ስለሆነ ብቻ የገባ ነው። የትግራይ ስለማይወራ ነው። ሰሜን ኮሪያ ስለሆነች ነው። ኢንፎርሜሽን ስለማይወጣ ነው። ወደ ሚዲያ ስለማይዘገብ ነው። ጋዜጣ ስለሌለ ነው። ቲቪ ላይ የሚወጡት ካድሬዎች ብቻ ስለሆኑ ነው። የትግራይና ቴሌቪዥንና ድምፅ ወያኔ የህወሓት አጃግሬዎች ብቻ ስለሆኑ ነው። ጉዱ ያልታወቀ ገና ሆኖ ጁንታው ሲቀበር ስንት ጉድ ታያላችሁ። እኔ ራሴ ስንት ጉድ ይዤላችሁ ቀርባለሁ፣ ቃል ገባለሁ። ስንት ጉድ በራያ የተደረገ ግፍ፣ የራያ የማንነት ጥያቄ ስላነሱ ራያ በራያነቱ ይተዳደር ያሉ ባላማጣ ስበር ራያ ናቸው ተብለው 17 ሰዎች በአንድ ቀን ተገድለዋል። በአንድ ቀን ሰው በእንደርታ መሬታችን አንሰጥም፣ መሬታችን በእንቁላል ዋጋ አይወሰድም ስላሉ ብቻ የተገደሉ ብዙ ናቸው። ገና እንዴ ኢትዮጵያማ ምን ተበደለች? ማዕከላዊማ ምን ነበረ ትላላችሁ። ጁንታው ሲገባና ቃለ መጠይቅ የሚደረግላቸው ሰዎች ይዘን ስንወጣ ከዛ በኋላ ይገባችኋል ህወሓቶች ምን አይነት ግፍ እንደፈጸሙ። ስለዚህ ዛሬ ግን ተከበዋል። እነዚህ ሰዎች የቀናቶች ዕድማ ብቻ ይቀራቸዋል። የቀናቶች ዕድማ ቃል በሰማይ ቃል በምድር የቀናቶች ዕድማ ብቻ ነው የሚቀራቸው። አክሱም ሽሬ አካባቢ ደግሞ ያው እንደለመዱት ማወናበድ እየጀመሩ ነው። የሓየሎም ሓውልት ራሳቸው አፍርሰው የአብይ ወታደር አፈረሰው እያሉ ነው። ከትግራይ ህዝብ ጋር ለማጣላት ራሳቸው ነው የሚያፈርሱ። እንኳን የሓየሎም ሓውልት ሌላ ሓውልትም አይነካም የኢትዮጵያ ህዝብ። በታሪክ ነው በክፋትም እኮ ታሪክ ይቀመጣል። ስለዚህ በአክሱም ላይ ትናንት ሐውዜን እንዳደረጉት ድልድይ ራሳቸው እየሰበሩ የአብይ መንግስት ደበደበ፣ ብልጽግና እንደዚህ ያደረገ ያው ፕሮፓጋንዳ ነው። አሁን ደግሞ ሓየሎም የአብይ መንግስት አያፈ ሓየሎም ጀግና እኮ ነው፣ በእነሱ ነው የተገደለው። ድሮም ስለማይወዱት በህዝብ ጫና ነው ሐውልት የሰሩለት እንጂ ሐውልት እንዲሰራለት አይፈልጉም። ኢቨን ራሱ ሐውልት ላይ እንደዚህ ብሎ የሚያሳየው ወደ ኤርትራ እኮ ኤርትራ ነች ምናምን ብለው ሌላ ፌክ ሰርተውበታል። አሁን ደግሞ ራሳቸውን አፍርሰው የአብይ መንግስት ብልጽግና አፈረሰው አህዳዊ ኃይል አፈረሰው ብለው እያስወሩ ነው። ስለዚህ እነዚህ ሰዎች አሁን ተስፋ ቆርጠዋል። ምንም ዋጋ የላቸው። ምንም የሚይዙት የሚጨብጡት ነገር ነው ያጡት። ስለዚህ እኛ አጠናክረን መቀጠል አለብን። በዚህ አጋጣሚ ነፃ በወጣ አካባቢዎች ህግና ስርዓት መከበር አለበት። አሁንም መከላከያው ህወሓትን ከመቅጠም ጎን ለጎን ህግና ስርዓት መከበር አለበት። ሲቪሊያንስ እንዳይጎዱ ስፔሻሊ ሲቪሊያንስ እነዚህ የሲቪል ሰዎች ምንም የማያውቁ ሰዎች በዚህ በኩል ቢደረግ ጥሩ ነው።
የሚል ሐሳብ ነው ያለኝ። አመሰግናለሁ።